ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት ሰብስክራይብ በማድረግ የሁል ጊዜ የሳምንቱ ፕሮግራሞቻችንን ማግኘት ይችላላችሁ ብለናል ወዳጆቻችን ተነስተልኝ የተከበራችሁ ውድ አድማጮች ሄዳና ኮኔክሽን ነው ያለስስት ያለገደብ በሚሊዮኖች ምን ደመጠበት የዳና ኮኔክሽን ፕሮግራም ይኸው ተጀመረ ዘዲዬ ውብ ልብስ ይኖር ሁሉ ነገር ውብ አርገታ ያለ እውነት ነው አይደለ የምትወዳት ነፍስ ስትኖር ደሞ በትንሹም ቢሆን ትብቃቃለ ያለክ ዛሬን ያልፋለ ነገም ይተርፋል የተባለ ነው ማንንም ቢሆን የተሟላ ህይወትና ልቡ ከደካም ንጹህ የሆነ ሰው የለም አይደለ ፈምሳም ሰው የተሟላ ነው ያንዱን ጎደሎ አንዱ እየሸፈነ ነው ከያንዳንዱ ብርሃን ጀርባ ጨለማ እንዳለ እናስተውል አይደለ ያለንበት ብርሃን ዘላቂ እንዲሆንልን ዘንድ መልካም ነገሮችን ብቻ ብናደርግ መልካም ነው ከፋትን ካከልንበት ወይም ደግሞ ከጨመርንበት ከጨለማ ጋር እንወድቃለን አይደለ ለነገሮች ብቁ አይደለንም ብለና ንሽ ሳንሞክር ብቁ መሆን የሚባል ነገር የለም ደጋግመን እንሞክር አሸናፊነት አለመውደቅ ሳይሆን ወድቆ መነሳት ነው ያለን ብዙ ጊዜ እናወራለን ባለንበት አካባቢ ላይ ደስታ መፍጠር ከፈለግን መጀመሪያ ራሳችን ደስተኛ እንሁን የኛ ደስታ ሌሎችን ጥቅም አለማንካቱን እርግጠኛ እንሁን እኛ ከተደሰትን ሌሎችን ማስደሰት እንችላለን ለሰዎች በችግራቸው ወይም ደግሞ ጥሩ ስሜት ባልተሰማቸው ሰዓት በምንችለው ሁሉ ከጎናቸው በመሆን ለመርዳትን ሞከር በዛ ሰዓት ቢገኙ ደስታ ቀላል አይደለም ዘዲ የሰላጣ ጣምኳት ነው ደስ ይላል ለዛ ደስታ ይለርሱ ይሁን አርማጮቻችን በምትሰሩት መልካም ነገር ያለውን ደስታ አጣጥሙት እንላለን ሁሌም እኛ ያ የዳና ኮኔክሽን እንግዲህ በተሰባይ ምክራችን ነው አዎ ወዳጆች ያ አንቀጥላለና ድርሾካ ወይ እንግዲህ ያው ብዙ ሰው አሳይ መገባል አይደል? አዎ አጎቴም ሲመጣ ያው እንግዲህ ያው በጾም ልጋብዘው ምችለው ከፍተኛ ያው እንግዲህ አሳ ልጋብዘው ይው ከገርጂ ልጅ ይወጣውት እሺ ብንጠይቅ አሳ የለም በእግር ነው እየሄድን መገናኛ ደረሰን አሳ የለም ወደ 22 አቀናን በዛው አድርገን እንግዲህ ወደ ቦሌ ልንሄድ ስንል ደከመው አንጎቴ ኦህ እዚህ ጋር ወራጅ አለ 2 ሰዓት ሙሉ በእግር ሄድኩ እኮ ቢቅርብኝ አሳው አለ አራና እንሄድ አልሄድም እንሄድ አልሄድም ክርክራችን እንደ ጭቅጭቁላ መሰለ እና መንገድ ላይ የሚያልፍ ሰው ሁሉ ለዳኝነቱላ ሊጋበዝ መጣ እንዴ ምንድነው ችግር አለ እንዴ ችግር አለ ሲል ባካቹ ምከሩት ልጅ አሞታል አሳና አበሳ ተመሳስሉበታል አበሳን አበላኝኩ ለሳት ሁሉ በግሬ በዚህም ከባድ ነውና እንዴ አናንስቲ ግብዣችንን ቀርብ ያለው ቦታ እናንገው እጂ ማሰርቱ እንደማብላት እኮ ነው የሚቆጠረው አይደለ አዎ በጣም ረጅም ሰዓት ጉዞ እንግዲህ እኔ ራሴ አልወድም የግር መንገድ አልወድም ገጠር ሄጃለሁ ባይ ዘ ወይ 5 ሰዓት መንገድ በግሬ ሄጃለሁ 5 አዎ ያ 5 ሰዓት የግር መንገድ ያያቴ ቤት እዚህ የረር ጎዲኖ ነው የሚባል ገጠር አለና በሚገርምሽ ሁኔታ የሲስተር ልጅ ነበር እኔ ነበርኩና የሲስተር ልጅ እኔ ነበርኩ ያቀፍኩኝ ወደ ረጅም ቦታ ያቀፍኩ ያደረስኩ ተመልሼ ቃ ያነሳው ነው እና አንዳንድ ጊዜ ያው ቤተሰብ ሰብሰብ ሲል የሚኖረን ሞራል አለ ለከነ ደስ እህ ልጅ ተባላሽቷል ትንባሽ ጥሩ አይደለም እንዳልባል እንግዲህ አዎ ግድ ይላልና እንግዲህ በእነዚህ አይነት ሁኔታዎች ላይ ጠንካራ ሆነን መገኘት አለብን ሰይተየቷ አድርሹ ከወጪ ነው የመጡት ደስ ይላል አዎ ቆንጂ ወይዘሮ ናቸው የከተማው እንዳያምኑም ነው ማለት ከገጠር ላይ ያገቡ አንድ ፍሬ ልጅ ይዘው መጡ አስተምረው አሰልጥነው አብስለው ሊያገቡ መሆኑ ነው ያጎቴ ምላስ ውስጥ አትግቢ ያብጠለጥልሻል ነው ምልሽና ልክ ልጁ ሲመጣ ያው የቅርብ ዘመድ ነውና ይሄ ጣጋያል ይጠይቃል ያማክራል አጎቴም ይሄዳል እዛ ቤት ያለውን ነገር ያቃል ከተማ ምናምን ሲወጣ አብሮ እየተከተለም ይሄዳልና ልጁ በቃ ሁሉ ነገር ብርቆኑበት ከተማውን ሳይ ምኑን በቃ ግራ ገብቶታል ከዛ ይሄ ልጅ የሚሆን አመስለኝም አላጎተ አይደለም ተለቃ ለጋብ ነው አለ ሶታ ወጥ ብሎ አለ ያ ጀነሬሽን ልጅ አለ እና እሱ ገና ልጅ ነው እንዴት ሆናለ ሲሰት እየተዋ ይማራል ይበስላል ገና እኮ መጤ ነው አዲስ ነው ለሀገሩ ሲሉ እሱስ ከሚበስል እርሶ ካላረሩ ይማራል ነገሩ አለ አንዳንዴ የሆነን ሰው አበስላለሁ ብለሽ አንቺ ረር ምትይበት ሲቹዌሽኖች አሉና እነዛን ነገሮች ያጠቆም ለማድረግ ያለ አቻላቻ እንደማለት ነው ከም
كمات فوق أني لك مات فوسوي كبدال زيدي جسام بمنتك أنقتن ميس دفا بتوني تالا لزي يا مرو سلام عجينا ما نمن دي قد ميس شلتنا كاري نوران عند زاكالونا بييك أنو مدستاتينا نات أولن مالتن عندي باك اللالو تسفي قورة تالن دي عندي باك اللالو نبسا چالن عندي ميلو سوو چالو عدد زيدي لما نيوم قنجو كيزي بيالا چو بطر ما چو چاچن سلولتا سلولتا مدت نو سلولتا إذن باللالو لك إن دسبتا كلان إنا درشوكا ويا ويا جواتا هون فاس لارقوا عند جواتا فاس لارقوا عند عندك زي هون إنيا تسفا سلالة مقرد سلبرتات بزونا قريجال إن راسو طولو تسفا ميقورتو سوو چالو آهون كزي محل عندو يا قوتي قوات دينيانو أشي نبقى كدرو كنو قساويان سيستم جمرو طولو نو تسفا ميقورتو ويني غانا هايلا سلاس ودي زوفان سيمتو أشي آيه نقوس ميونا مسلين أنا استسفا قورت كلال غانا نقوسو غانا غير مبرات سايرم إنس من توابي شالين جالين جاء تسمع ورد كونا ملال أقول استتاق سلال درق مطا آه باراسو يمونا نامس لين منس تسمع ورد كونا سيا باسا مطا قطلو مياو إحادي قوياني مطا ازاو ميام مارال باقا تسمع ورد كو تسمع ورد كو چراش بلو بلو أهون بالو يبولتكا سيستم ونخان دستانيا رلم سوي جو حساب لالم مكفل ما يفنك لو دنقاي يلا أقاكير كبيتو استبقى بيتو دامون دا قطامي شكرونو بات كلاس بيتو نبات ويني أمي مات أو بشا كلاسة هانو منم ما استيتي يا نزو قبينو ميتاكاومون نزو قبزنو ميتاكاومون ايشي أنا بكاب انتني بل خوديني يوغاني نوالي تران نامانا جن جيت هاي تاديا مني هون شكرو من دنو عمتا چت سهان سهانو نزو شكلانو لا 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 باي ذا وي نسوك ابينو من التقامو مانكاو من دنو مانكاو كان نسوك عندي تسرانو اسو نواسي وغاني عدرو باك عند بالتشي نواسي وغاني عدرو انا يهود صفاتي انا عقاقير عوطاتون عقوتي بطام يقاوموا انا عندو ماندقان በጣም ሲጎርስ ሲጎርስ ሲበላ ሲበላ ወደ ሁለት እንጀራ ጨረሰ ሶስተኛው ጋር ሊገባ ሲል እኔ ምልካሹ ሆድ ካገሪ ሰፋል ይላሉ መግቢያው አንተ በኩል ነው ኦነት ነው አንተ ባልዲ ሆድ ነው የሚባል አንተ ገደል ሆድ ገደል ሆኖ ሆድን አስል አንተ መንገድ ሆድ አው አንተ ሜዲትራኒያን ሲሆን አረማ ይባላል ስንት ዝደማለ ለማንኛውም አርማጮቻችን አሪፍ ጊዜ ከኛ ጋር አሳልፉልን ዳና ኮኔክሽን ነው ለማንኛውም ለደሰኛና ለጤናማ ህይወት ብዙ ጊዜ ሳቁ ሳትሳቀቁ ወያለን ነው አይደል ለዛ ውድ ሀብታችን ጥበብ ነው ጠንካራው መሰረት ትግስ ነው በህይወት ትግስ ያስፈልጋል አዎ ዋናው መድኃኒት ሳቅ ነው ያለን ነው ያ አንዳንድ ጊዜ በነገራችን ላይ ድርሹ አጎቴ በጣም ያሳቀቀኛል እኔ ቆዘብዬ ጾምኩት ለኛል በጣም ጎርብ ታስቀኛል አሁን እንትን ስጋል ባላም ብለ አሳት ባላል እስቲ ሰውያት ባላል ይፈልክ የስጋ ዘር ነገሮች ይሁን ስጋ መስሉ ነገሮች እንት ባላል ቅባል ባላም ብለ ሸኖጋት ባላል አዎ ምሳይን አልበላውም ብለ ራቲን ሶስት ግዜ ትባላል እሺ አናንተ የቱጋኔ ጾምኩስ ዛባሉ ዛባሉ ጾምኩት
أهلا بزي هونيتا بزي مغبابات أرى مغبابات مغبابات يلا كم دال بتاع عندو شو تجاري لنا واو attention attention لدرما connection وداجي هو تاترنات زارين انجي نغن سلامون وراچين ارغطيانا ندي سيدي بفزوم كهون كنغري اي ارجو سلازي زارين ملكام اسب لليلوج ملكام أدرك بمولو لبهمن سلالة نگر نامس جنو داجوج أنو أدل توتنو أرلا تقست مسفل لغنا لما نمسالة كفو فانتا كفو أن نملس بس هولو فيت ملكام يونو نگر نادرك زيدي yeah. وداجوج دستا يميمت أو كوم نگرو بتا چگر نبت نگر ما مارسنا كومنا بالتا چگر نبت نگر سنامسكنا أدلة دستا سلسلتنا نامسكنا لن دانا كونكشن نو يدستا واسطة بكانو شكر تكازي حزن كوشت يميتا تاكا لاتشن لدانا كونكشن تابلو هالنگدي دروكا جيس مال قباب بتمالي ربت مالوت عبت داگت يلو يسرو باري نو بارلفو كان دي قدمو والسلطة اللي جاتا گنانيو ويني اندي تامران لسنو انا كازيش لجاتا ባባን ልጅቷ ሙዚቃ አላት እሺ ያው ሆፖችም አሉ እንግዲህ ከነሱም ጋር አግባባት ምናምን ለቤት አካባቢ መጀመሪያ መሳልጋብላት ወደ ቤት ወሰድኳት እና አጎቴ ያው ጥያቄ ተለመደ ጥያቄውን ይጀምራል እሺ ቆንጂ እንደነሽ ቤተሰብ ሰላም ሰላም ነው ሰላም ነው ቤተሰቦችሽ ምንድን ነው የሚሰሩት በሰሞቼ ቦሌ ላይ ሞላላቸው ሞላለን ሴምሲ ላይ ቤታለን ጎራ አካባቢም ቤታለን አይ ጥሩ ነው አሪፍ ነው አሪፍ ነው አንቺስ ምን ልትሰሪ ነው እኔ ዘፋኝ ነኝ ልዘፍን ነው ዘፈን ላወጣ ነው አይ እናንተ ቤተሰብ አይ እናንተ ቤተሰብ ዘርፋችሁም ዘፍናችሁም ይሆናል እንዴ አረን ጉርጉሮን ለኛ ተውልናል አንዴ ታዲያ ዘፈን ካላወጣው ምን ላወጣ ሲል በጣም መታወቅ ነው የምትፈልገው አለ አዎ መታወቅ እፈልጋለሁ እስቲ ሚስትር አውጪ አለ አዎ ሚስትር አውጪ የበተዘው ይሄ ሚስትር አውጪ አረ በስማም ስማ ይሆንም ሲል እኔ አንቺን ቦን ምን እንደማወጣ ታውቂያለሽ አለ አላቀም እንደው መታወቅ የንሳ መዝሙር ነው ማለት በዚህ ሰዓት የንሳ መዝሙር ነው ማውጣው በዚህ ሰዓት ብሏል ማህረና የተባለ ያስፈልጋል ለከነ አርማጮቻችን ዳና ኮኔክሽን አሁንም እንደቀጠለ ነው ደስታችሁን ሳቃችሁ ለተዘረፋችሁ ለተነጠቃችሁ አርማጮች ዋለኩን ምን መልስበት ቀን ስለሆነ አይደለ ጭንቀት ቀብሮ ነው እንዳልነው አመሻሹ ላይ ጸረ ደስታ ኃይሎች ሁሉ በቁጥጥር ስር ውለው አሳራቸውን እየበሉ ነው የሚሉን በርካታ አርማጮች አላችሁ በጣም ነው ከልብ አድርገን እናመሰግነው የቤተሰቡ ባንክ ሂሳብ ደብተር የደስታው ዋስጠበቃ ደና ነው እንግዲህ ባለማችን ውቀና ላገኘ መልካም ኢንቨስትመንት ሰዎች ማሳቅ ነው ለዚህ በዚህ ኢንቨስትመንት ላይ ሟለ ሳቃችንን ወዳጆች ሟለ ጫወታችንን ቀልዳችንን ለወገናችን ፓስ እየረግና ትራፊ ሆነናል እንኳን ደስ ያላለ ማለት ነው ወዳጆች ኑሮ ማስጨነቁ አመኑ ነውና እንጽናና ያለን ነው አይደል እንዴ ሲጠነቀም ያምረው ጥማቂ ብቻ ነው ተፍታቱልን በያላችሁበት ትምርት ከሌለው ቀልድም ይሰወረን የዛሬዎቹ ጫዋታዎች ትምርት ነገናቸው እያልን ነው እና መሰግናለን በጣም አርማጮቻችን አሁንም አሪፍ ጊዜ እንደው ዝም ብለን ነው እንጂ መንጨነቀው ዘዲዬ በህይወታችን ውስጥ መውጣቱ መውረዱ ማልፋቱ መድከሙ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና አንዳንዴ የኑሮ ጣውረድ ስንክሳሩ ሲበዛ አናቀርገን አመሉ ነው እንላለና ይሄ ጃና ኮኔክሽን ነው ከኛ ጋር በደስታ ፈረስ ላይ በደስታ ይነግዳሉ
የደላው ካለ ቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ግን መሰረት ሁሉም ሰው ኩል የመዝናናት መብት አለው ምክንያቱም ፈገግታችን ውበታችን ፈገግታችን መግባቢያችን ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው እኛ ደሞ ጥሎብን ዘር ቀለም አለይም ቋንቋ አለይም ትልቁ ትንሹ የኑሮ ደረጃ ከፍተው ዝቅተው እኛ ያገባንም ደስታችሁ ከፍ ይበል በያላችሁ በታ ጭንቃችሁን አንወድም እያለን ነው ዜድ አሪፍ ጊዜ አሪፍ ጊዜ አሪፍ ጊዜ እንግዲህ አንዳንድ ጊዜ ሰዎች በተለይ ሴቶች እሺ እኛ ያ እኛ ሴቶች በጣም ወንድ ተመርጣላችሁ ነው የሚባለው እናስ እንዳጋጣሚ ዘይኒት ትባላለች የሰፈሩ በጣም የተከበረች የሀብታም ልጅ ናት አዎ በደንባራ በቅሎ ቃጭል ተጨምሮ እንደሚሉት ከውበት ውበት ሀብት ሀብት ያጎና ጸፋት ከጸባይ ጸባይ ያላት ምርጥ ያራዳ ልጅ ነበረች እና እንዳጋጣሚ ጥሎባት እሷም እንዳንቺ መራጭ ናት እኔ ያ ፒኪ እንላቸዋለን በእንግሊዝኛ ፒኪ ናት ከተባለ በቃ መራጭ ናት በጣም መርጣ ነው ካገባችም በጣም መርጣ ነው የምታገባው ምናምና እድሜ ደግሞ አለ ድርሹካ ገሰገሰ አዎ ጣፈጥ እያለች መጣች ማኪያ እና ብዙ ወንዶችን እንዳልኩሽ መልሳለች የትዳር ጥያቄን አልቀበልም በማለት በመጨረሻ ግን እድሜዋ 30ዎቹን ያጋመሰች ስትመጣ ማሳሰብ ጀመረና ያው ሽማግሌዎች አክሰፕት ማድረግ ጀመረች ብዙ ሰው የሚመጣው ቤቷ ከውበቷ በዘለለ ሀብቷን ጭምር ለመውረስ ነውና ሰልፍ ነበር ነው ምልሽ ሰፈር እሷን ለማግባት በቃ እስከ ማዞሪያ ድረስ ሰልፍ አለ እና እኔ አገራማን ብዬ ወደ ቤት ጃኬቴን ትከሻዬ ላይ በሰባሳ ጣል አድርጌ ላጥላጥ ያልኩ ስገባለሽ አጎቴ እንዴ ምን ትሰራላለህ እንዴ ታዲያ ምን ነው አጎቴ ከስራ እየመጣሁ ነው ደግሞ አዎ ሄዳ ትሰለፍም እንዴ ለዘይት አልኩ ምን አባ ለዘይት ትላለህ ለዘይትም ተሰልፈዋል እንዴ ተሰልፍ አባቷ ማን እንደሆነ ታውቃለህ ሄደ ተሰልፈዋል አንዳንድ ጊዜ በህይወታችን ላይ ብዙም ይሄ ደግሞ ከጥንት ጀምሮ ሲወርድ ሲዋረድ በመጣው ቀልድ ህዝባችን አንደርስታውን ዘዲ ያ ደስታፍ ላጎቱን ሊገልጽበታል ፍቅር ጥላቻው ማግኔት ማጣቱን በአጠቃላይ ከኑሮ ጣውረድ ጋር ያይዞ ሐሳቡን አስተላልፎበታል በቀልዱ አደለ ቀልዶች ያሳቆና ያዋዙ የልብን የሚናገሩበትና መልእክትን የሚያስተላልፉበት በመሆኑ ተወዳጅነቱ የትየለነ ነው ዋናው ማዘያ ዳና ኮኔክሽን ነው ለዛ ሰው በራሱ ላይ ሳይቀር መቀለዱ በህብረተሰቡ ውስጥ ቀልድ ምን ያህል ቦታ እንዳለው ያሳያልና ምንድነው ከምና ባለሙያዎች ሚሉት ሳቅ ለጤና ያለውን ከፍተኛ ጠቀሜታ በተለያየ ጊዜ ሲናገሩ ይደመጣሉ ቀልድ ሳቅን ይፈጥራል ሳቅ ደግሞ የደስታ ምንጭ ነው ሰው በመደሰቱ ደግሞ በተለይ እርጅና ለመከላከል ያለው ጉልበት ከሁሉም የላቀ ነውና እርጅና መከላከል ደግሞ በተዘዋዋሪ እድሜን ማራዘም ነው አይደለ ሳቅ ተላላፊ ነው በባህሪው ይሄ ተላላፊ ሳቅ እንዲይዛችሁ ምኞታችን ነው ለፎሱ እኛ አለን ዘዶ አለ ደሻለች ያለ ነው አሪፍ ጊዜ ከኛ ጋር ሰላም ሁኑልን በያላችሁበት ሰላም ሁኑልን እንላለን በነገራችን ላይ ወነተኛ ሰላም የጦርነት አለመኖር አይደለም ይያለ ነው የፍትህና የነጻነት መስፈንም ጭምር ነው አይደል ስለዚህ ሰላም የሰዎች ሁሉ ጠልቀ ፍላጎት የደስታ ሙላት ነው የቁስሎችና የተጎዱ ስሜቶችን ፈውስ ነው ለዛ ስሜቱ እናከማለን ይያለ ታችን አረጋለን አርማጮቻችን ቆንጆ ጊዜ ድርሹ አንዳንድ ጊዜ ሀብት ደስ ይላል ሀብት ማግኘት ገንዘብ ማካበት ደስ ይላል ግን ሀብት ሽጤና ማሳየውን ሲገር ደግሞ ያኔ ችግር አለ አዎ ብዙ ጊዜ ያው ምናቃቸው ማናቃቸውን ባለ ሀብቶች ቦዲጋርድ ይቀጥራሉ ሹፌር ይቀጥራሉ ታጅቦ ይወጣሉ ታጅቦ ይገባሉ እና አንድ ጊዜ ይሄ እንዳልኩሽ ልክ በእንደዚህ አይነት ሲስተም ውስጥ ያለፈ አንድ ሀብታም በጣም ፈሪ ነው ነው የምልሽ ፈሪ ነው አይገልጸውም እና በቦዲጋርድ ታጅቦ ምናምን ነው የሚንቀሳቀሰው አንድ ቀን ሁድ እስቲ ዝም ብዬ ፈታለበ በቃ ብዬ በመጣስ ብሎ ቤቱን ይዞጣ እሺ
አሁን ግዲ ያው ወጎዳና ሽርብትን ይያለ ይያለ አጎት ይሄ ደግሞ የቆሻሻ ጋሪውን እየገፋ ማያቀው ሀገር ምድር የለም ያንንም ያንንም እጁን ያነሳ ሰላም ይያለ ሲሄድ የቤቱን ወይኔ ፍሬቻ ደረገመው ነው ሰውየው ዘሎን ይወረደው ወይኔ አጎት ምን ምንድን ያረክ ይሄ ፍሬቻ ያንተን ያንዳመት ደሞዝ ከፍሎ ቤተሰብህን አስተዳድሮ አንተን ለቁም ነገር አግቶ ቢገባ ፍሬቻህን ሳይሆን ፍራቻህን ነው የሰበርኩት አጎቴ ታውራረሙ ምን ማለት ነው እስቲ ራስን ተመልከት ያለ ቦዲጋርድ እኮ ተንጣጣሃለው ሰውየው ዞር ሲል ደነገጠ ለካ ቦዲጋርድ የለውም ምናምን ብቻውን ነው የወጣው ፈሪ ነው ደነገጠና እሺ እሺ አሁን መፍትሄው ምንድነው መፍትሄው ምንድነው ሲለው የራስን አሰራ የራስን አሰራ አንዳንድ ጊዜ ሲገርም በተጀመረ በነገራችን ላይ ምድራዊ የሆኑ ቁሳቁሶች ሁሉ ሊጠፉ አይደለም ዳግም ሊገኙም ይችላሉ አንድ ጊዜ ግን ካመለጠ ዳግም ልናገኘው ማንችለው አንድ ነገር አለ እሱም ህይወታችንን ብቻ ነው ለዛ ህይወት የሰጠንን እያመሰገንን አጣጥመን አቻችለን አመቻምቻን መኖር ግዲላል እንላለን ግዲላል ዘድ የዚህ ጋር አስተያየታለ ያለ ከፈው ቀልዴት ሄደ እናትዬ ለምን አይሻለም ለምን አይሻለም የፖሊስ ነው ወደዋለው ነው የሚለው ኦኬ በአዲስ አበባ ከተማ ታገዛለሽ ያው እንግዲህ ለከፋ ቦሌም አለ ብዬሻለሁ ጉለሌም አለ ብዬሻለሁ ገርጅም አለ ቡርጅም አለ ለከፋ የትም አለ አንዳንድ ጊዜ ለከፋ ግን ያው የተያለ ሴንስ ሲኖረው ወደ አፈርሜቲቭ አክሽን ጾታዊ ትንኮሳ ሲገባ ደግሞ ወደ ክስም ያመራል አንዳንድም ያስፈርድም ነው እና ፖሊስ ዜና ላይ ለከፋ ወንጀል ሲቀርብ ማለት ነው ሰላም ሰላም ደህና ይስጥልን የተከበራችሁ ወዳድ ማጆች የጀነሳቱን ፖሊሳዊና ወንጀል ለዜናዎች እየቀረብ ያለው ከዜናዎቹ ጋር ገዛው ዳኝ በአዲስ አበባ ከተማ በቦሌ ክፍለ ከተማ በተለምዶ ቦሌ ራንዳ ተብሎ በሚጠራው አካባቢ አንድ ለከፋ ወንጀል ተፈጸመ ይለናል ፖሊስ ዳሌሽ ያምራል በሚል ተልካሻ ምክንያት ተነሳስቶ ለከፋውን የፈጸመው ወጣትም ለፍርድ ይቀርባል ተብሎ የሚጠበቃል ባልደረባችን ከሰፈራው እንዴ ሲል ዘገባውን አጠናቅሮታል ሀገር አማን ነው ብለውን አባራም የቦሌ ቆነጃጅቶች ሚኒስ ካርታቸውን በስቶኪንግ ተሽቀርቅረው የወጡት ነገር ግን የታሰበው ቀረና ያልታሰበው የታቀደው ቀረና ያልታቀደው ሆነ እናት ልጄ ኦቨሮታ በጊዜ ትመለሳለች በሚል የቦሌ እናቶች ተስፋ ብትጠብቃትም ልጄ ለከፋ ሲሳይ ሆነ መንገድ ቀረች ተበዳይዋም ሁኔታውን እንዲህ ስትል በምሬት ታስታውሰዋለች When I was to go on this race with my friends, somebody's coming. I don't expect one to be before this time. Why, Taras? The police English. The police English. Oh, sorry, Daddy. Kakadanya gana berkun chili yaragana. But somebody's coming, Biyala. You're so mad. ሃይ ነገር አለ ኦኬ አይ ዶንት ቼክ ኢት ምንም ቼክ አላረኩትም ተቃጥን ከኋላ ነው የሰነዘረው ሰፋ ፋንሲ ላይ ደነገጥኩ ሻው ካረገ ፌል ታረገ ስነቃ ሆስፒታል ላይ በማለት በሰዓቱ የተፈጸመባትን አሰቃቂ ለከፋ ወንጀል በምሬት ታስታውሰዋለች የልጆቹ ወላጆችም ልጆቻችን ሚኒስከርታና ለብስም ወደ ቦሌም ክለቦች አንልክም ሲሉ በአንድ ድምፅ አቋማቸውን ገልጸዋል በተያያዘ ዜናም በቦሌ አካባቢ የሚገኝ የክለብ ባለቤቶች ልጁን ለፍርድ እናቀርባለን በለከፋም ላይ ጥልቅ ተሃድሶም ይደረጋል ሲሉም አቋማቸውን ገልጸዋል ልጆች ግን ወደ አሳደጋቸው እናት ክለባቸው ይመለሱ ተማጽኗቸው አሳምኗል ዜና በዚያ በቃ ሸፋፋ ምንታወቀ ሰው ካረገኝ ዋው እንደዚህ ማለት ለከፋ አርማጮቻችን ለማንኛው ቆንጆ ቆንጆ ለከፋዎች እኮ ደስ ይላሉ ያነቃቃሉ ያስቃሉ በስምሽ እንዳልጥራሽ ገና እንግዳ ነኝ በቅድስተ ማርያም አንቺም ንገሪኝ ቆንጆ
ما تبيعلش درشو درشي على شات النات واسمعك يا ركسات نكام من دتابوتك يا تبال الله تمرت يا راداليش واهم لتبيت شالش دسيلال دسيلال أرباح وجاتين كونجو كيزي جانا كونكشن يتدمت أنا ميغنياو كوتشي ميمتا منو منقري لامزي دي هولو منقري ميمتا كوستن كوستنو عدل ميمتا سلزي يان داندوك أنا دي سيوتني مفترا قات أمينو سلازي بيك أنو متنكاو بيوت مسكالنيا منقد لي هونانا وداجي ودمرابنو ودمسلاك رابينو انتلايا لوالتنو أنام بيتين يوم كان بسميتها تك ما مجون ما كيرتش لالا سميتها ناري فارقة بهيوتو فون اگر بيكسات لتكيرو تيش لالا سميتها تشنن بما نين يوم جيزي ما كير سلام منشل جيزي ولي رف دبن ايقبام ايقبام لا عارف لالو نو كانو تشاتشن ادلان استاتشو لما لتنا نايس هزر جي انقدي ناس انتاكيو عالش وان دمين وان دنيا اينو وان دقينو ناس لسو بزو بروفايل عالي انا ياسك اي ያለ አንዳንድ ጊዜ ድሮ ሃይ ስኩል ላይ ቤታቸው ከብት ምናምን አለ እና አንድ አጋጣሚ የጠበሳት ልጅ በጣም ነው የሚወዳትና ወተት ደግሞ በጣም ትወዳለች አዎ በቃ ቤተሰቡን ጉዳረገው ነው ምልሽ ወይኔ ጣት ይነሳል ላሟን ልብ አርጓት በጀሪካን ይዞላት ነው እና ሁሉ ጊዜ ላሟን ልትታለብ ስትል ወተት የለም እና እናትየው ቆይቶ ይደርሱበታል የነገርና እሺ አና ሲታየቁ ተበቃ በጣም ነው ሞዳ ተሷ ወተት ትወዳለች ጧጧት ለሷ ነው ሞስድላት ወተት እና ዘየ እች ልጅ ወዳሃት ነው ወልዳሃት ነው አትደብቀኝ ተራሬራውን እንኳን ተወልን ብለውታል አንድ ጊዜ ለከና ለከና በእንደዚሁ ደግሞ አጎቴ በተለያየ ጨዋታ መሃል እንግዲህ ሚስቱን ማሞጋገስ ደስ ይላል አዎ ልጅት ምናምን በዛ በዚህ እንደሚለው አይደለም ያሞጋገሳታል ሚስት እኮ ማለት አንተ ቀላል አይደለም ልጅ እንደ ፍራፍሬ እኮ ምትመጠጥ እኮ ናት ማንጎ በላት አሜን ብርቱካን እኮ ናት ምስ እንደ ቡዝ ለጠብት በላት ምስት እኮ ናት በቃ ምስት እንደ ፍራፍሬ ናት ሲል አጎቴ ታዲያ እንዴት ነው አንተ ብዙ ቦታ ሄድ መለስ ታበዛለህ እንዴት ነው ነገር ሲል ጥሎብኝ ስፕሪስ ወዳለሁ እንሰማ ጥሩ ነው የምትለው እና የኛስ ፍሪዛ ማጎታችን ታዲያ እንደው ማናንተ ግዜ አስል ነው ታቃለኝ አይደል እኔ በመድር ላይ እንዳንቺ ዓለም ላይ መወደው ሰው የለም ይልና በጎን ደሞ አንድ ነገር ያረጋል አሁን ትላንትና በመድር እንዳንቺ መወደው የለም አላልከኝ ሲል ጂኦግራፊ አለ ማውቀይ ጂኦግራፊ አለ ማውቀይ ምድር ሰፊ መሆኑ አለ ማውቀይ ዋው አርማቸቻችን ዳና ኮኔክሽን ከእናንተ ጋር ቆንጆ ጊዜ መናሳልፍበት ሰዓት ላይ ነው የምንገኘው ደስታችሁን በራሳችሁ መስፈሪያ ስፈሩት በሰው ሚዛን ስንሰፍሮ አይሞላም ዝዲ ህይወት ከሰው ጋር ያነጻጽረን ምንኖር ከሆነ እርካታ የለውም ስለዚህ በነጽጽር ህይወት ውስጥ ሁሉ የሚበልጥና የሚያንስ ነገር አለ አይደል እዛ ነጽጽራ ቆሙ ሚዛኑ በራሳችን ደስታ ይመዘን እንላለን ወዳጆቻችን እኔና ዘዶ ግን በዚህ እነሰናበታለን እስኪ ቆይ አንተ አረ ተብቀኝ ቆይ